የዓለም የጤና ድርጅት ካለፈው ሐምሌ ወር ጀምሮ ወደ ትግራይ ምንም አይነት የመሰረታዊ የመድኃኒት አቅርቦት እንዳላስገባ በተደጋጋሚ ቅሬታውን ሲገልጽ ቆይቷል። የፋሽስቱ ቡድን በትግራይ ሕዝብ ላይ ባነረው ከበባ ምክንያትም ምንም አይነት የመሰረታዊ የምግብና የመድኃኒት አቅርቦት ወደ ትግራይ ማስገባት ባለመቻሉ የዜጎች ሕይወት አደጋ ላይ መውደቁን በተደጋጋሚ ሲገለጽ መጥተዋል። የዓለም ጤና ድርጅት ከሐምሌ 2013 ወዲህ ለመጀመሪያ ጊዜ መሰረታዊ የመድኃኒት አቅርቦት ወደ ትግራይ ለማስገባት ፈቃድ ቢያገኝም በነዳጅ እጥረት ምክንያት ወደ ጤና ተቋማት ማዳረስ አለመቻሉን አስታውቋል። ድርጅቱ ትላንት የካቲት 7 ቀን 2014 ዓ.ም እንዳስታወቀው መሰረታዊ የመድኃኒትና የሕክምና መሳሪያዎቹ ወደ ጤና ተቋማትና ተጠቃሚዎችም ለማሰራጨት የትራንስፖርት ችግር እንዳጋጠመው ገልጸዋል። በዋናነት የነዳጅ ችግር መሆኑንና ነዳጅ እስከሚገኝ መድኃኒቶቹን አሽጎ ለማቆየት መገደዱን ነው የዓለም የጤና ድርጅት ያመለከተው። የኦቻ መግለጫ በመጥቀስ ካለፈው ነሐሴ ወር ጀምሮ ለሰብአዊ እርዳታ ስራዎች የሚያገለግል ነዳጅ ወደ ትግራይ እንዲገባ አልተፈቀደም ያለው የዓለም የጤና ድርጅት በትግራይ የነዳጅና የጥሬ ገንዘብ እጦት እና ሌሎች መሰረታዊ አቅርቦት ባለመኖራቸው ለሰብአዊ እርዳታ ስራዎች እንቅፋት ሆኗል ብቻ ሳይሆን መንቀሳቀስ አልተቻለም። የዓለም የጤና ድርጅት ወደ ትግራይ 33.5 ሜትሪክ ቶን ለማድረስ ያቀደ ሲሆን ይህም ከሚያስፈልገው አንጻር ሲታይ እጅግ አነስተኛ መጠን ያለው መሆኑን ገልጸዋል። ትግራይ ውስጥ መድኃኒትና የሕክምና መሳሪያዎች በሌሉበት ሁኔታ የጤና ባለሙያዎች አገልግሎት ለመስጠት መቸገራቸውን የገለጸው የዓለም የጤና ድርጅት ባለሙያዎቹ የዓለም ማህበረሰብ ምላሽ እንዲሰጣቸውና አገልግሎቱ እንዲቀጥል ጥረት እያደረጉ ይገኛሉም ብለዋል። እንደ ዓለም ጤና ድርጅት በአሁኑ ወቅት ትግራይ ውስጥ ለድንገተኛ ሕክምና አገልግሎት የሚውል 2200 ሜትሪክ ቶን እንዲሁም ለኮሌራ ክትባት 1.5 ሚሊዮን መጠን ዶዝ ያስፈልጋል። እንዲሁም ለ888 ሺህ ከአምስት ዓመት በታች ሕፃናት የፖሊዮ ክትባት፣ ከ30 ሺህ በላይ ሜትሪክ ቶን የሕፃናት አልሚ ምግቦች፣ እንዲሁም በጤና ተቋማት የሚሰጥ 100 ሜትሪክ ቶን አልሚ ምግብ ያስፈልጋል። በተጨማሪም ለእናቶችና ሕፃናት የሚሆን 830 ሜትሪክ ቶን የአልሚ ምግብ ማሟያና 15000 ሜትሪክ ቶን ቫይታሚን ኤ ያስፈልጋል ብለዋል ድርጅቱ በመግለጫው። በትግራይ በቅርቡ በተደረገው ጥናት በመድኃኒት እጦት ምክንያት ከ23 ሺህ በላይ ከአምስት ዓመት በታች ህጻናት እንዲሁም ከ75 ሺህ በላይ ነፍሰ ጡርና አጥቢ እናቶች የሞት አደጋ እንደተጋረጠባቸው የትግራይ ጤና ቢሮ ማስታወቁን ይታወሳል።